በአፋር ግንባር የተመዘገበው ድል የመላው ኢትዮጵያውያን ድል መሆኑን የክልሉ ርዕሰ መስተዳድር አወል አርባ ተናገሩ። አሸባሪው ህወሓት የኢትዮጵያ የገቢና ወጪ ንግድ የሚከወንበት ከጅቡቲ በቅርብ ርቀት ላይ የምትገኘው ሚሌን ለመቆጣጠር ያደረገው ጥረት አለመሳካቱም የሽብር ኃይሉ እንዳዳከመው ከኢቲቪ ጋር ቆይታ ያደረጉት የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። የምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በአየርላንድ ተካሄደ፣ የሚሉት አበይት ነጥቦች ናቸው። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምንቆያችሁ፣ ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። በአፋር ግንባር የተመዘገበው ድል የመላው ኢትዮጵያውያን ድል መሆኑን የክልሉ ርዕሰ መስተዳድር አወል አርባ ተናገሩ። አሸባሪው ህወሓት በአፋር ግንባር የደረሰበት ሽንፈት አሁንም ኢትዮጵያውያን በሀገር ፍቅር ስሜት በአንድነት ስለመቆማቸው የሚያመላክት ነው ብለዋል ርዕሰ መስተዳድሩ። አስማረ ብርሃኑ ዝርዝሩን አድርሶናል። እንደው እንደ መነሻ አሸባሪ ቡድኑና ግብረ አበሮቹ ሚሌን ለመያዝ ከፍተኛ ጥረት አድርገው እንዳልተሳካላቸው ይታወቃል። አሸባሪ ቡድኑና ግብረ አበሮቹ ለምንድን ነው ይህንን ያክል ሚሌን ለመያዝ የፈለጉት? እንደ ሀገር ገቢ ወጪ ንግድ ኢንቨስት ኢምፖርት ኤክስፖርት ሃይዌይ ነው ያለው። ጅቡቲ በሰመራ ሚሌ መስመር አዋሽ የሚያገናኝ ነው። ኢትዮጵያን በተለያዩ አቅጣጫዎች የሚያገናኝ መስመሮች እዚሁ እኛ ጋር ነው ያሉ። ኢትዮጵያ ኔትወርክ በየትኛው አቅጣጫ በየትኛው አቅጣጫ ትፈልግ ማለት ነው። ይህ መስመር የሚፈልግበት ሌላው ምክንያት ይሄ ከየትኛው ይምጣ ከድሬዳዋ ጅቡቲ ድሬዳዋ አዋሽ መስመር ላይ አዋሽ ማለት የዚህ ሚሌ መስመርም ሚሌ አዋሽ መስመርም ድረዳ አዋሽ መስማሪ ማገናኛነት ቦታ ነው። ሚሊን ከያዘ በኋላ በቀላሉ ማለት ነው አዋሽም እንቆጣጠራለን፣ አዋሽ ተቆጣጠርን ማለት በሁለቱም መስመር እንዘጋለን ብሎ ነው እያሰብ ያለ። ጭፍራ ማለት በራሱ ጭፍራ ሚሌ ጭፍራ ሰምራ የሚያገናኝ መስመር ነው። ጭፍራ ማለት ሚሌ አዋሽ ጋር የሚያገናኝ ማለት ነው። ጭፍራ ማለት ካሰጊታ ቡርቃ ደሴ ባቲ ደሴ የሚያገናኝ ኮምቦልቻ ጋር የሚያገናኝ መስመር ነው። ጭፍራ ማለት ጭፍራ ወርበበ ወረደን በአረባት ያደርጎ ቢስቲማን ሀይክን ደሴ የሚያገናኝ መስመር ነው። ጭፍራ ማለት ዞን አራት ጋር የሚያገናኝ ነው። ከዞን አንድ ጋር አፋር ጋር የሚያገናኝ ነው። ከዞን አምስት ጋር የሚያገናኝ ነው። ከዞን አንድ ጋር ሁሉን አምስቱን ዞን የሚያገናኝ ነው። እንደ አፋር እስከወሰድከው ማለት ከዞን ሁለት ሰሜን ዞን ድረስ ያገናኘዋል ማለት ነው። መከፋፈያ ማለት ነው። አሸባሪ ቡድኑ ሚሌ ለመያዝ በጭፍራና በቡርቃ ግንባሮች ባደረገው ሙከራ ከፍተኛ ኪሳራ አጋጥሞት ወደኋላ ማፈግፈጉ ይታወቃል። እንደው በእነዚህ ግንባሮች አሸባሪ ቡድኑ ያስተናገዳቸው ከፍተኛ ኪሳራዎች እንዴት ይገለጻሉ? ሲሞት ችግር የለም እኮ ሲሞት ብ ችግር የለም በስነ ስርዓት በክብር ስትቀብረው ነው። በቃ እነሱ ቶታሊስት ማነው ውድቀት ብቻ አይደለም ሲስቴማቸውን እንዲበላሽ ነው ያደረግ ነው። ሲስቴማቸውን እንዲበላሽ ማድረግ ማለት ነው በቃ እንመራለን ሚሌን እንይዛለን እንቆጣጠራለን ብሎ ሰራዊቱን እየመሩ የመጡ አመራሮች ማለት ነው እዚሁ አፋር ላይ እንዲቀሩ ነው። አፋር ላይ እንዲቀር ጭፍራ ላይ ይዙ እንዲቀር ተወይ ተራው ተደር እስካሁኑ ሰዓት እጅ እስካሁኑ ሚዲያ እስከዛ ሚዲያ መግለጫ እስከገባውበት ሰዓት ድረስ ማን ነው እየተለቀመ ነው
እጅ እየሰጡ ማለት ነው። አለቃ ለሰራዊቱ ሳይሆን ለራሱ የሚጨነቅበት እንዲጨነቅበት፣ ተዋጊዎቹ ደግሞ ማለት ነው አንዱ ለአንዱ አንዱ ግማሹ ስሽ አንዱ ሲበተን አንዱ ጅስት አንዱ ቆስሎ ሲቀር አንዱ እዛው ሬሳ ሳይላ እዛው የአሞራ ቀለብ የጅብ ቀለብ እስከመሆን ድረስ ማለት ሲስቴማቸው እንዲበላሽ ነው። በአፋር ክልል አሸባሪ ቡድኑ ከፍተኛ ኪሳራዎችን አስተናግዷል። እንደው ክልሉ በጸጥታ ኃይሎቹና በህብረተሰቡ ላይ ምን አይነት የተቀናጁ ስራዎችን ቢሰራ ነው በዚህ ደረጃ ስኬታማ መሆን የተቻለው? ከሁሉ በላይ የተለያዩ አደረጃጀቶች የሚያስተሳስር አንድ ገመድ ያስፈልጋል። የሚያስተሳስር ትልቁ ገመድ የማይበጠስ የአገር ፍቅር ዜግነት የዜግነት ጉዳይ የዜግነት ግዴታ አገራዊ ስሜት መከላከያ በእኛ ግንባር ያሉት ከመጀመሪያ ጀምሮ እስከ አሁን ሰዓት በእኛ ግንባር ያለው መከላከያ እኛ እንደ አፈር አንድ ፕሪንሲፕል አስቀምጠናል። ምንድን አስቀምጠ መከላከያ ማለት ነው። መከላከያም እኛ እንደ ልዩ ኃይል እንደ ሚሊሽ እንደ ህዝባዊ ሰራዊት እንደ ህዝብ መከላከያ ማለት ነው። ሊናግዘው ሳይሆን ማለት ነው መከላከያ ሊያግዘን የመጣ አካል ነው በቃ። ስለዚህ ትልቁ ግንባር ቀደም ላይ መገኘት አለበት፣ ስራ መስራት አለበት። አፋር ራሱ ነው ብለን ጨርስ አፋር ራሱ በራሱ ቀድሞ መሄድ አለበት፣ መረጃው መጥራት አለበት። ቀድሞ ሚሊሻ መቅደም አለበት፣ መከላከያ መቅደም። ቀላል ተነቃናቂ ነው የኛ ኃይል፣ ቀላል ተነቃናቂ ነው። መካናይዝድ ጋጋታ ያስ። ስለዚህ በየትኛው ቦታ ጁንታ ቢንቀሳቀስ ማለት ብሎክ አርጎ ብሎክ ማር እሱ ነው ያደረግን ያለ ከባራ ላይ ጀምሮ እስኪ ሰምሮ ብዬ መጨረሻ ሴቬንሻ ግንባር ድረስ ማለት በዚህ ደረጃ ማለት እና አብዛኛው ስሮች በየቀኑ እየጨረስ የመጠንበት ሁኔታ ነው። አጠቃላይ ግን ይሄ የዚህ ግንባር ድል የሁሉም ኢትዮጵያውያን ድል፣ የአፋር የመከላከያ የሌላ አካላት ብቻ አይደለም፣ የሁሉም ኢትዮጵያውያን ድል ነው። እንደ አፋር አጠናክረን እንቀጥላል። ጀምረን አልጨረስም። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ስለነበረን ጊዜ እናመሰግናለን። በሌላ ዜና አሸባሪው ህወሓት የኢትዮጵያ የገቢና ወጪ ንግድ የሚከወንበት ከጅቡቲ በቅርብ ርቀት ላይ የምትገኘው ሚሌን ለመቆጣጠር ያደረገው ጥረት አለመሳካቱ የሽብር ኃይሉን እንዳዳከመው ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ። የጥፋት ኃይሉ ሚሌን በመቆጣጠር የጅቡቲ ኮሪደርን በማስከፈት ኢኮኖሚያዊ ጫናን በመፍጠርና መንግስት እንዲደራደር ለማድረግ አልሞ እንደነበረ ሚኒስትሩ ገልጠዋል። ቶማስ ኃይሉ ዝርዝሩን ይዟል። ከኢቲቪ ጋር ቆይታ ያደረጉት የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ አሸባሪው ህወሓት ለ22 ቀናት ሚሌን በጭፍራና በባቲ በኩል ለመቆጣጠር ያደረገው ተደጋጋሚ ጥቃት አለኝ በሚለው ኃይሉ ቢፈጽምም በጀግናው መከላከያ ሰራዊት በአፋር ልዩ ኃይልና ሚሊሻ አይቀጡ ቅጣት ተቀጥቶ እንደተበተነ ገልጸዋል። ባቲ ካሳጊታ ግንባር ሚሌን በሁለት መንገድ ለመያዝ ነው የተንቀሳቀሰው። አንደኛ በካሳጊታ አድርጎ ወደ ተላላክ ደዌ ወደሚባሉ አካባቢዎች፣ በዚህም ወደ ታች ቆርጦ አዋሽ አካባቢን የመያዝ እንቅስቃሴ ነው ሲያደርግ የነበረው። በሌላ በኩል ደግሞ በጭፍራ አድርጎ ወደ ሚሌን የመቆጣጠር እንቅስቃሴ ነው ያደረገው። እነዚህ ሁሉ እንቅስቃሴዎች በጀግኖቹ የአፋር ልዩ ኃይሎች ሚሊሻ በጠንካራ የህዝብ የአፋር ህዝብ ደጀንነትና በመከላከያ ሰራዊቱ ከፍተኛ ተጋድሎ ጠላት ከፍተኛ ቁሳዊና ሰብአዊ ክሳራ ደርሶበታል። ጠላት በከፍተኛ ደረጃ አለኝ የሚለውን ኃይል ሁሉ ሲያመጣ በማቴሪያሉንም ወይም ቁሳቁሱንም የሰብአዊ ኃይሉንም በከፍተኛ ኃይል አዳክሞታል። በመጨረሻ ይህን በማዳከም እያጫወተ ከአካባቢው ማውጣት ያው ሰሞኑ እንደገለጽ ነው ወደ ባቲ ኮምቦልቻ እየገሰገሰ የመጣበት ሁኔታ ነው ያለው ማለት ነው። ታዲያ ሽብር ቡድኑ ለምን ሚሌን ለመያዝ ፈለገ ለሚለው ሀሳብ የጅቡቲን ኮሪደር ማስከፈት የሚል ተልእኮን ይዞ እንደተንቀሳቀሰም የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ገልጸዋል። ይሄ መንገድ መያዝ ማለት
በአጠቃላይ ኢትዮጵያ ከውጭ ሀገር የምታስገባቸው ማናቸውንም እቃዎች ከሀገር ውስጥ ወደ ውጪ የምታስወጣቸው ማናቸውንም እቃዎች የምታጓጉዞ ኦልሞስት 80% በዚህ መስመር በእርግጥ በሱዳንም አለ በኬንያም በተለያዩ አካባቢዎችም አሉ። ግን ይሄ መስመር ከፍተኛው የኢትዮጵያ ገቢና ወጪ ምርቶች የሚካሄዱበት ነው። የጥፋት ቡርኑ የጅቡቲን ኮሪደር ለማስከፈት ያደረገው ጥረት ቢሳካ ኖሮ ኢኮኖሚያዊ ጫና በመፍጠር መንግስትን እንዲደራደር ለማድረግ ያስችለው እንደነበረም ነው ዶክተር ለገሰ የገለጹ። ተባሪው ኃይል ከፍተኛ የሆነ ወታደራዊ ቦታውን ይቆጣጠራል። ወታደራዊ ቦታ መቆጣጠር ብቻ ሳይሆን በጅቡቲ በኩል የሚፈልጋቸው ማናቸውንም ነገሮች ማስገባት እድል ያገኛል። በአንጻሩ ደግሞ እኛ 80% አካባቢ የሚሸፍነውን የገቢና ወጪ ምርት እንዳናወጣ ያግደናል ማለት ነው። ይሄም በመሃል ሀገር ኢኮኖሚ ውስጥ ከፍተኛ የሆነ ግፊት ይፈጥራል። ህብረተሰቡ ላይ ከፍተኛ የኑሮ ጫና ይመጣል። በህብረተሰቡ መንግስት ላይ ግፊት እንዲመጣ ያደርጋል። በዚህም መሰረት ጁንታው ወይም አሸባሪው ቡድን አለኝ የሚለውን ሁሉ ቅድመ ሁኔታዎች በማስቀመጥ መንግስትን አስገድዶ የፈለገውን የማድረግ ስለሚያስችለው ነው። የሞቶ ሁሉ ሞቶ ያለቀው ሁሉ አልቆ ያን አካባቢ መያዝ አለብኝ ብሎ የተረባረበው በዚህ ምክንያት ነው። በሌላ በኩል ጁንታው በአጭር ቀናት ውስጥ ሚሊየን በመቆጣጠርና መንግስትን በማስገደድ የሽግግር መንግስት ለመመስረት የሚለው ህልሙ እንደከሸፈ ሚኒስትሩ ገልጸዋል። የሽብር ኃይሉ የሚተማመንበት አርሚ አራት የሚባለው አብዛኛው ስብስቡም እንደተደመሰሰ ሚኒስትሩ ገልጸዋል። እንግዲህ በዚህ በኩል በዋነኛነት ጣላት አንደኛው የተማመነ በአለኝ የሚለውን ኃይል ሁሉ በተለይም አርሚ አራት የሚባለው ከፍተኛ የውጊያ ችሎታ አለኝ የሚለውን በተለያየ መልክ ከሀገራችን መከላከያ ሰራዊትም ከርቶ ተሰማርቶ የነበሩ ጀነራሎቹን ጭምር የተለያዩ የኮር አዛዦችን ጭምር ያጣበት ቦታ ነው ይሄ ቦታ። ስለዚህ በከፍተኛ ክሳራ ማጣት ብቻ ሳይሆን በዛ አካባቢ የተሰለፈው ኃይል ሙሉ በሙሉ ነው የተደመሰሰው። ቀሪውም ኃይል ግሬ አውጭኝ ብሎ ነው ከአካባቢው የሸሸው። ሁለተኛ ክሳራው ይሄ ብቻ አይደለም። ዓለም አቀፉ ማህበረሰብ ሚሊየን በአራቀን ይዛለሁ ብሎ አሽቷል። የተለያዩ እሱን ተማምኖ የተቀመጡ የእሱ ተላላኪዎችም ጭምር ከጎኑ ለማሰለፍ እና በተለያየ መልክ ኢትዮጵያ ላይ ጫና ለመፍጠር እንዲችሉም አነሳስቶበት ነበር። ይሄ ሁሉ ኃይል ስነልቦናው እንዲሰልብ ነው የተደረገው። የጠላት ኃይል ሚሊየን ለመያዝ ያደረገው ሙከራ አለመሳካቱ ለወገን ጦር ከፍተኛ መነሳሳት እንደፈጠረም ዶክተር ለገሰ ገልጸዋል። ኢትዮጵያን ለማፍረስ ታጥቆ የተነሳው አሸባሪ ህወሓት በምዕራብ ግንባር የማይ ጸብሪንና የሁመራን ኮሪደር በማስከፈት ወደ ሱዳን ሸሽቶ የነበሩ ታጣቂዎችን በማስገባት እንዲሁም ከውጭ አጋሮቹ ድጋፍ ለማግኘት ሲል የከፈተው ጥቃት የሽብር ኃይሉ ከፍተኛ ኪሳራ ደርሶበት እንዳፈገፈገ የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ አስታውሰዋል። ይህ በዚህ እንዳለ በሱዳን አልፋሽቃ ግዛት ሰርጎ ለመግባት የሞከረው የአሸባሪ ህወሓት አባላት በኢትዮጵያ መከላከያ ሰራዊት እንደተደመሰሱም የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። የኢትዮጵያ መከላከያ ሰራዊት የሱዳን ጦር ላይ ጥቃት ሰነዘረ ተብሎ በውጭ ሚዲያዎች የሚናፈሰው መረጃ ግን መሰረተ ቢስ ስለመሆኑ አብራርተዋል። ኃይል በተለያየ መልክ ሱዳን ውስጥ የሚያሰለጥናቸውን ሰርጎ ገቦች በተለያየ ቦታ በተለይም በመተማ አካባቢዎች በተለያዩ ጊዜያት ያስገባል። በተለያዩ ጊዜ ኢትዮጵያን የሚተናኮሉ ሰርጎ ገቦች ይገባሉ። በዚሁ መሰረት በርካታ ቁጥር ያለው ሰርጎ ገቦች የሽፍታዎችና አሸባሪዎች በዛ መስመር ገብቶ ነበር። በዛ መስመር የገባውን ኃይል የኢትዮጵያ መከላከያ ሰራዊትና የአካባቢው ሚሊሻ መቷቸዋል፣ ደምስሷቸዋል። ይሄ ጉዳይ አሁን የተለያዩ ሚዲያዎች እንደሚነዙት የኢትዮጵያ መከላከያ ሰራዊት የሱዳን ጦር ላይ ጥቃት ፈጽሟል የሚለው ይሄ መሰረተ ቢስ ነው። ኢትዮጵያ መከላከያ ሰራዊት የትኛውም ሀገር ላይ የትኛውም ሉዓላዊ ሀገር ላይ ጥቃት የመፈጸም አጀንዳም የለውም። ቢኖሮ ኖሮ እኮ የሱዳን ኃይሎች የያዙት መሬት አለ፣ በግድ በተለያየ መልክ ወሮ የያዙት አካባቢ አለ። ይህንንም በሰላማዊ ሁኔታ በውይይትና በድርድር እንፈታለን ብሎ የተቀመጠ መንግስት ነው የኢትዮጵያ መንግስት።
አዲስ የመጣ አዲስ የተከሰተ ነገር የለም። ነገር ግን ሰርጎ ገቦች የጁንታውን ተልእኮ ለማስፈጸም እንቅስቃሴ ሲያደርጉ የነበሩ ሽፍታዎች እነዚህ ተደምስሷል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የምሽት ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። አሸባሪው ህወሓት በወገን ጦር እየተመታ በርካታ ቦታዎችን እየለቀቀ ይገኛል። ለመሆኑ ጋሸናን ጨምሮ ሌሎች ስትራቴጂካዊ አካባቢዎችን እያጣ የመጣው ይኸው አሸባሪው ህወሓት እነኚህ ቦታዎች በወገን እጅ መሆናቸው ለቀጣይ ድሎች ምን አንድምታ ይኖረዋል? አሸባሪው ህወሓት ሚሌን ለመቆጣጠር ያደረገው ሙከራስ በወገን ጦር ከሽፎበት አይቀጡ ቅጣት እየተቀጣ መውጣቱ ምን ይነግረናል? በእነኚህና ተያያዥ ጉዳዮች ላይ ዘጋቢያችን ይመራ ደም ተከታዩን ዘገባ አጠናቅሯል። ተከታተሉት። የአሸባሪው የህወሓት ኃይሎች በተለመደ የሐሰት ፕሮፓጋንዳቸው ከሳምንታት በፊት ሚሌን ተቆጣጥረናል በማለት ቅዥታቸውን አስተጋብተዋል። እንዲህ አይነት የአሸባሪው ኃይሎችን እስትንፋስ በጉጉት የሚጠባበቁት የውጭ መገናኛ ብዙሃንም ይህንኑ በማስተጋባት ለዓለም የተሳሳተ መረጃን በማሰራጨት ተለምዷዊ የሽብር ቡድኑ አጋርነታቸውን ለማሳየት ወደኋላ አላሉም። የሽብር ቡድኑና የምዕራባውያን መገናኛ ብዙሃን ያኔ ሚሌ ስለመያዟ ሲያናፍሱም፣ እውነታው ግን እንኳንስ ሚሌን ሊቆጣጠር ይቅርና ከሚሌ በብዙ ርቀት ባሉ አካባቢዎችም ድርሽ ሳይሉ በኢትዮጵያ የቁርጥ ቀን ልጆች የህልም ቅዠት ሆኖባቸው መቅረቱ ነው። ሚሌና የሚሌ አካባቢ ህዝብ ላይ ጁንታው እንኳን ሊደርስ በአቅራቢያው ባሉትም አካባቢዎች በጀግናው መከላከያ ሰራዊታችን፣ በጀግናው የአፋር ልዩ ኃይል እና እንዲሁም የአካባቢ ሚሊሺያ በህዝቡ የተባበረ ክንድ አይቀጡ ቅጣት እየተቀጣ ያለበት ሁኔታ ነው ያለው። ሰክሮ የሚናገሩት ወሬ አይደለም። ሚሌ መያዝ ሚሌ በምንም ሊታሰብ የማይገባው ነገር ነው። የአፋር ህዝብ ከማንም ጋር መክቶ የያዘ ህዝብ ነው። ተመከላከያ ገ ቆሞ ወጥሮ የያዘ ህዝብ ነው። የአሸባሪው ህወሓት የኢትዮጵያ ወጪ ገቢ ንግድ የሚከናወንበት የጅቡቲ ኮሪደር የሆነችውን ሚሌን ለመቆጣጠር ያለ የሌለ ኃይሉን በማሰለፍ ቋምጦ የነበረው ደግሞ የሀገሪቱን ጉሮሮ በመዝጋት መንግስትን ወደ አስገዳጅ ድርድር የማስገባት አንዱ ዓላማ እንደሆነም ለኢትዮጵያውያን ሳይታለም የተፈታ ሀቅ ነው። በሌላ በኩልም የጅቡቲን መስመር በመያዝ ከውጭ ሆነው ብዙ ከሚጮሁለት የሰብአዊነት ጭንብል ለባሾች ጋር በቀላሉ ለመገናኘትና ለሽብር ዓላማው የሚያስፈልጉትን ድጋፎች ለማግኘት ነበር የቋመጠው። ሚሌን ከተቆጣጠሩ ደግሞ ከዚህ በኋላም የኢትዮጵያ መንግስት አብቅቶለታል በማለት እጅና እግሩ የተሳሰረ ደካማ መንግስት እንዲኖር በመመኘት እነሱ ያሻቸውን ለመፈጸም ያስችለናል የሚል ቅዠትም ነበራቸው። ግን ታዲያ ሀገር ወዳድ የቁርጥ ቀን ልጆች ለአሸባሪው ህወሓት ይህን እንዳይሳካለት ማድረግ ብቻ ሳይሆን አይቀጡ ቅጣት ቀጥተውት ዳግም ያንን አካባቢ እንዳይመኘው የእግር እሳት አድርገውበት ወደ ኋላ እንዲፈረጥጥ አስገድደውታል። እንዲያውም ለቡድኑ ቀጣይ ሽንፈት ማረጋገጫም የሚሆኑ ቁልፍ ስትራቴጂክ ቦታዎች የባቴን አካባቢዎችን ጨምሮ የጭፍራ ከተማና አካባቢው በወገን እጅ ስለመግባታቸው የድል ዜና ሆነው ለሌሎች አካባቢዎችም ነጻ የመውጣት የድል ዜናዎችንም በር ከፍተዋል። ወዲህ ደግሞ ለበርካታ ጊዜ ተደጋጋሚ የማጥቃት ሙከራ ከፍቶበት የነበረው የጋሸና ግንባር ካለው ወታደራዊ ስትራቴጂክ ቦታነት አንጻር ከወገን ጦር ጋር የግድግዳ ያህል መጋጨት ሆኖበት የጋሸና መስመርም ህልም ሆኖ ቀርቷል። የጋሸና አካባቢ ደግሞ ካለው ወታደራዊ ስትራቴጂክ አንጻር በወገን እጅ መሆኑ ቀጣይ ለሌሎች አካባቢዎች ከአሸባሪው ህወሓት ለማስለቀቅ ጉልህ ሚና ያለው ነው። በወገን እጅ ያሉት የጋሸና መስመር፣ በአፋር በኩል ደግሞ የባቲና አካባቢዎችን ጨምሮ ጭፍራና አካባቢው ካላቸው ወታደራዊና ኢኮኖሚያዊ ትልቅ ትርጉም ባሻገር የአሸባሪ ቡድኑን ፕሮፓጋንዳ ቦታ ለማሳጣትና የመንግስትን ዲፕሎማሲ ደግሞ በእውነታ ታጅቦ ስኬትን እንዲያመጣ ያስችላል። ይህ ወቅት ደግሞ ኢትዮጵያውያን ከመሪያቸው ጋር በመሆን ቆርጠው የተነሱበት በመሆኑ ቀጣይ በርካታ ድሎች ስለመኖራቸው ማሳያዎቹ አያሌ ናቸው። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ ደምሌ ሞላው በመከላከያ አዛዥነትና ስታፍ ኮሌጅ የድህረ ምረቃ ትምህርት ክፍል ኃላፊ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት አመሰግናለሁ። እኔም አመሰግናለሁ። እስቲ እንግዲህ ከሰሞኑ የመከላከያ ሰራዊቱ የጋሸናና አካባቢውን እንደዚሁም ደግሞ ጭፍራን ጨምሮ የተለያዩ ቦታዎችን እየተቆጣጠረ ይገኛልና እነኚህ ስፍራዎች በወገን ጦር እጅ መሆናቸው ስትራቴጂካዊ ጠቀሜታ ይኖራቸዋል ተብሎ ይታሰባልና ከዛ አይን ምን ማለት እንችላለን? እንግዲህ የትህነግ የፖለቲካ ስልጣኑን ካጣ ማግስት በኢትዮጵያ ሰራዊት ላይ ከፍተኛ ጭፍጨፋ አድርጎ ማጥቃት ከጀመረ በኋላ
ወሳኝ የሆኑ ቦታዎችን ለመቆጣጠር የበቃ መሆኑን የምናስታውሰው ይሆናል። እነኚህ የጋሽናና በአፋር በኩል ያሉ ቦታዎች ደግሞ ከስትራቴጂክ አንጻር የምናየው እነኚህም ቦታዎች እንደ ስትራቴጂ የሚያስይዛቸው ምንድን ነው ስንል የአፋር አካባቢዎችን መቆጣጠር የኢትዮጵያ እስትንፋስ የሆነውን የአዲስ አበባ ጅቡቲ ሃይዌይ በመዝጋት ከፍተኛ የሆነ የኢኮኖሚ ጠቀሜታ ያለው ላይፍ ላይን በመሆኑ ከመንግስት ጋር የመደራደር አቅሙን ይጨምርለታል ተብሎ ይታሰባል። በእርግጥም ያ እውነት አለው። ምክንያቱም ይህንን መስመር መቆጣጠር ማለት በአንድ ቀን ሀገር እንደ ሀገር ልታጣ የምትችለው የኢኮኖሚያዊ ጠቀሜታ እጅግ በጣም ከፍተኛ ነው። በሀገርም ውስጥ ሊፈጥረው የሚችለው ኬኦስ ከፍተኛ በመሆኑ መንግስት ሳይወድ በግድ ወደ ድርድር እንዲገባ የሚያስችለው ስለነበር ይሄን ቦታ ማጣት ታላቅ ፖለቲካዊ ኪሳራ ነው ብዬ አስባለሁ። እንደሚታወቀው እየተካሄደ ያለው ዓለም አቀፋዊ የሆነ የዲፕሎማሲ ጫና ይሄ ኃይል አቅም አግኝቶ መንግስት እንዲገዳደራል የሚል እሳቦት በመያዝ እና ምናልባትም የምዕራቡ ዓለም ያልወደደው መንግስት አይነት ሆኖ በማግኘታቸው መንግስት እስከ ማስቀየር ድረስ ሊያስኬድ የሚችል ስትራቴጂካዊ ቦታ ነው ብሎ ያስባሉ። ወደ ጋሸናም ስንሄድ ይሄ ቦታ እጅግ ከፍተኛ የሆነ ስትራቴጂካዊ ጠቀሜታ አለው። ከጋሸና ሰቆጣ፣ ጋሸና ላሊበላ፣ ከሰቆጣ ጎንደር፣ ከሰቆጣ ከጋሸና ወደ የተለያዩ አካባቢዎች የሚያገናኝ ነው። ብሎም ግን አልቲሜት ጎሉ የዚህ መስመር አልቲሜት ጎሉ በጎንደር በኩል ያለውን አቅጣጫ ጥሶ ሰብሮ በመውጣት ሱዳን ላይ እየተዘጋጀ ያለ ወታደራዊ ኃይል ወደ ውስጥ የሚገባበትን እና በዚህ ታሪካዊ አጋጣሚ የኢትዮጵያን ጥቅም አደጋ ላይ ለመጣል የምትሯሯጠውን ጎረቤት ሀገራችንን ከሱዳን የሚገኘውን ጥቅም ወታደራዊ እገዛ መሰረት በማድረግ የኢትዮጵያን ህልም ለማጨናገፍ የሚኖረው ፋይዳ ትልቅ ነበር። አሁን እነኝህን ይህንን ቦታ ማጣት ማለት ከአሁን በኋላ የትህነግ ሰራዊት ያለው አማራጭ አልሟቸው የነበሩትን ያም ከቻል አልሟቸው ተመኝቷቸው የነበሩትን ቦታዎች አጥቶ ከማፈግፈግ ያንም እድል ካገኘ ነው። ምክንያቱም የመጣበትን አጠቃላይ ርቀት ስናየው እውነትስ ለመውጣት ያስችለኛል የሚል አጠቃላይ ስልቱ ሲታይ በአነስተኛ የሰው ኃይል እጅግ በጣም ሰፊ የሆነ ይሄ ላይን ኦፍ ኮሚኒኬሽን እንለዋለን በወታደራዊ ተርሚኖሎጂ፣ አነስተኛ የሰው ኃይል ነገር ግን ግዙፍ ቦታ መቆጣጠር ከወታደራዊ ሳይንስ አንጻር ሲታይ ጉዳት እንጂ ጥቅም አልነበረም። አሁን እነኚህን ቦታዎች ካጣ በኋላ ያለው አማራጭ በዚሁ በተያዘባቸው አካባቢዎች ሳንድዊች ሆኖ የሚቀርበት ሁኔታ ነው ያለው። ሶ አጠቃላይ እነኚህን ቦታዎች ማጣት ለወገን ኃይል በቀጣይ ለሚያደርጋቸው ወታደራዊ እርምጃዎች በጣም ስንቅ የሚሰንቁ ትልቅ ጠቀሜታ ሲኖራቸው፣ ለጠላት ደግሞ ታላቅ ኪሳራ ናቸው ብዬ አስባለሁ። ከዚሁ ጋር ተያይዞ የሚነሳው ነገር እንግዲህ የሽብር ቡድኑ ሚሌን ለመያዝ የነበረው እንቅስቃሴ ህልም ሆኖ ቀርቷል። መከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ለዚህ ትልቅ ጀብዱን ሰርተዋል እና ምናልባት የሽብር ቡድን ስነልቦናው ተሰባብሮ በቀጣይ ደግሞ በወገን ጦር እጅ ሊገቡ የሚችሉ ቦታዎችን ከማቅናት አኳያ ለሰራዊቱ ወይ ለወታደሩ ሊፈጥረው የሚችለው የሞራል ግንባታ እንደምን ያለ ነው? ይሄ ምንጊዜም በጦርነት ሂደት ድል ባገኘ ቁጥር የሞራል በስነልቦና እየተገነባ የመዋጋት ሞራልህ እየተገነባ የሚሄድበት ሁኔታ እንዳለ እሙን ነው። ከዚህ አንጻር ይሄ ድል ትልቅ የሆነ የጠላትን ምኞት ያስቀረ ነው። ከጠላት ወገን ስናየው ቅድም እንዳስቀመጥኩት ከሌሎች አካባቢዎች ይልቅ በዚህ ቦታ ለምን ጠላት አተኮር ስንል የሀገሪቱን እስትንፋስ የሆኑ መስመር በመያዝ በፖለቲካ ድርድሩ የሚፈልገውን ምኞት ማሳካት ነበር። ነገር ግን እንደሚታወቀው እንግዲህ በአጋጣሚ ሆኖ ኢትዮጵያ እጆቿን አውጥታ የመረጠችው በዴሞክራሲ የተቋቋሙ መንግስት ምናልባትም ከብሔራዊ ጥቅማቸው አንጻር ሲታይ ቦታ ያልሰጡት መንግስት ቦታ በመያዙ በኢንተርናሽናል በሚዲያው በኢንተርናሽናል ዲፕሎማሲ ጫና እየተፈጠረብን እንደነበረ ይታወሳል። አሁን የጠላት ኃይል ይህንን አካባቢ ቢቆጣጠር ኖሮ የኢትዮጵያን መንግስት ህልውና ለማይፈልጉ ኃይሎች ተጨማሪ አቅም በመሆን
ምናልባትም በኢትዮጵያ ላይ የሚኖረው አሉታዊ ተጽዕኖ የከፋ ይሆን ነበር። ነገር ግን አሁን እነኚህን ቦታዎች መቆጣጠር መቻሉ ዳግመኛ እነኚህን አካባቢዎች በተለይ እንደምታስታውሰው አሁን ትልልቅ የሆኑ ወደ 12 የሚሆኑ ከፍተኛ ወታደራዊ አመራሮችን ያጣው በእነኚሁ አካባቢዎችን ለመያዝ በሚደረገው ጥረት ነው። ስለዚህ ይሄ ኪሳራ በቀጣይነት በሰራዊቱ የሚፈጥረው ስነልቦና እጅግ በጣም ከፍተኛ ነው። መሪን ማጣት ነባር በትግሉ ለረጅም ጊዜ የቆዩ የሚያመልኳቸውን አመራሮች ያጡበት ግንባር ነው። ከአሁን በኋላ በጠላት ታላቅ የሆነ ስነልቦናዊ ኪሳራ እየደረሰ የመዋጋት ስነልቦናቸው እየወደቀ የሚሄድበትና አልቲሜትሊም ሽንፈትን ጥዋ የሚቀምሱበት ሁኔታ የመጨረሻ እናደርገዋለን። እንግዲህ በቀጣይ መከላከያ ሰራዊቱ አሁን እያስገኘው ያለው ድል ተጠናክሮ ከቀጠለ የኢትዮጵያን አሸናፊነት ለማረጋገጥ ሊያሳየው የሚችል ትልም ይኖራል ብለን እናስባለን እና ከመከላከያው ከህዝቡ ምን ይጠበቃል? መከላከያ አሁን በቅርቡ ጊዜ ጀምሮ እስካሁን ድረስ የሳህሉን ጠብቆ አቆይቷል። ምክንያቱም በሂማን ዌቭ አይነት የመጣው ጦርን በቀጥታ በዛው መልክ መዋጋት ሊያደርስ የሚችለው ጉዳት በጥንቃቄ ተይዞ እንደቆየ አስባለሁኝ። አሁን ወደ ማጥቃት ከመሸጋገራችን ጋር ተያይዞ ከሰራዊቱ የሚጠበቀው አሁን የተጀመረውን ግለት ይሄ ሞመንተም እንለዋለን በሚሊታሪ ተርሚኖሎጂ፣ ይሄን ሞመንተም ጠብቆ በማስቆየት ከድልድል የሚሸጋገርበትን ለጠላት እስትንፋስ የማያገኝበትን ሁኔታ በመፍጠር ትግሉን በበለጠ ማፋፋም፣ እርስ በርስ በመተማመን እርስ በርስ በመደጋገፍ ጦርነቱን ማስቀጠል አለባቸው ብዬ አስባለሁ። ከዚህ ባሻገር ማህበረሰቡ፣ ሁሉም የኢትዮጵያ ዜጋ ማህበረሰቡ ወታደር መሆን አለበት ብዬ አስባለሁ። እንግዲህ ጦርነት ምክንያቱም ጦርነት ማለት በቀጥታ አፈሙዝ ወይ ምላጭ መሳብ ብቻ አይደለም። ለጦርነቱ አስተዋጽኦ ሊያበረክቱ የሚችሉ ማንኛውንም አስተዋጽኦች ህብረተሰቡ ማበረከት አለበት ብዬ አስባለሁ። ስንቅ በማዘጋጀት ይሄ ሌላው ስነ ልቦናው ድጋፎች በስነ ልቦናው አሁን ዓለም ዘምቶብናል። ይህን ዓለም የዘመተብንን የሚዲያ ዘመቻ እሱን ካውንተር በማድረግና እውነቱን ለዓለም በማሳየት እውነት እንደሚያሸንፍ በማሳየት በሚዲያው ጦርነቱን ዜጎች ማካሄድ አለባቸው። በማንኛውም መልኩ ለሰራዊቱ ስንቁን ትጥቁን በማቀበል ጉልበትና ደጀን መሆን አለባቸው ብዬ አስባለሁ። አቶ ደምሌ ሞላው በመከላከያ አዛዥነትና ስታፍ ኮሌጅ የድህረ ምረቃ ትምህርት ክፍል ኃላፊ ማብራሪያና ምላሽ ስለሰጡን አብዝቼ ነው የማመሰግነው። እኔም ስላጋበዛችሁኝ በጣም አመሰግናለሁ። እነዚህ ታታሪ ሰራተኞች ኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ተመልሰናል። ከኢቲቪ ዜና ጋር ናችሁ። ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው ጦሩን ለመምራት ያሳዩት ቁርጠኝነት ሰራዊቱ ሀገር ለማዳን እያደረገ ያለውን ዘመቻ በአጭር ጊዜ ውስጥ እንዲያጠናቅቅ ትልቅ አቅምን እንደሚፈጥር በግንባር የሚገኙ የመከላከያ ሰራዊት ከፍተኛ መሪዎች ተናገሩ። የወራሪውን ህወሓትን ፍጻሜ በማቅረብ ኢትዮጵያ ወደ ቀድሞ የልማት መስመር እንድትገባ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውንም ገልጸዋል። ኮሰን ብርሃኑ ዝርዝሩን አድርሶናል። ለኢትዮጵያ ግዛት አንድነትና ሉዓላዊነት መከበር ህይወቴን ለመስጠት ዝግጁ ነኝ ብለው በቃል የገለጹትን ለሚመሩት ህዝብ በተግባር ያሳዩት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያውያን ዘንድ ትልቅ ወኔና ህዝባዊ ማዕበል እንቀስቅሰዋል። ኢትዮጵያን በኢትዮጵያውያን ለማዳን በሚደረገው የአንድነት ጉዞ ውስጥ በርካታ አዎንታዊ ተጽዕኖን ያሳደረው የጠቅላይ ሚኒስትር አብይ አህመድ ታሪካዊ ውሳኔ ታዲያ በተለያዩ ግንባሮች ለሀገር መቀጠል በሚዋደቁ የመከላከያ ሰራዊት ከፍተኛ አመራሮች ውስጥም ትልቅ ወኔን የደመረ ነው። ጠቅላይ ሚኒስትራችን እስካሁን ድረስ ያደረጉት በአሁኑ ሰዓትም እያደረጉ ያሉ በእኛ ውስጥ ገብተው ጦርነት በማምራታቸው ለሰራዊቱ ከታች እስከ ላይ እጅግ በጣም ትልቅ ተነሳሽነትና ሞራል በሰራዊቱ እየፈጠርም ቢሆን በፊትም ጠቅላይ ሚኒስትራችን ከኛ ወጡ አሁኑ በጣም ትልቅ ነገር ነው ተሰማን። አሁንም ቢሆን እንደዚህ አይነቱ ነገር ተጠናክሮ መቀጠል አለበት። ኢትዮጵያ ዛሬ የሚሆን ነገ አትፈርስም፣ ልጆቿ እያሉ ማለት ነው። እኛ እያለን ኢትዮጵያ አትፈርስም። ጠቅላይ ሚኒስትሩም ይህን ሰንቀው ነው የገቡት። እኛም ከዚህ የበለጠ ተነሳሽነትና እልህ ሞራል ይዘን የእሳቸውን
አካሄድ ከግብ እናደርሳለን። ጠቅላይ ሚኒስትሩ የቁርጥ ቀን ልጅ መሆናቸው እኛም እሳቸውን ተከትለን ማንኛውም መስዋዕትነት ለመክፈል ዝግጁ እንደሆነ ሰራዊታችንም የሚገልጽበት ሁኔታ ነው ያለው። ኢትዮጵያን የማዳን የህልውና ትግሉን በፊት አውራሪነት ለመምራት የጠቅላይ ሚኒስትር አብይ አህመድ በአውደ ውጊያ መገኘት ታዲያ የወራሪውን ኃይል ቅስም የሚሰብር ነው የሚሉት የሰራዊቱ ከፍተኛ አመራሮች፣ የማይቀረውን ድልም በአጭር ጊዜ በኢትዮጵያውያን መዳፍ ስር ለማስገባት ትልቅ አቅምን ፈጥሯል ይላሉ። ጠቅላይ ሚኒስትር አብይ አህመድ ወደ ሰራዊቱ በመቀላቀልና ግዳጅን በመምራታቸው የሚቀጥለው ግዳጃችን ጁንታውን ለአንዴና ለመጨረሻ በማያዳግም ሁኔታ ለማጥፋት ተዘጋጅቶ ይገኛል ማለት ነው። በተጨማሪ ደግሞ የህዝቡ እልህና ሞራል በከፍተኛ ቁርጠኝነት አሁን ትግሉን ሰራዊቱን ለመቀላቀል ያለው አስተሳሰብ ከፍተኛ ነው። ጠቅላይ ሚኒስትራችን ውስጣችን ሆኖ እየመሩናለን እና እኛም ደግሞ መቀጠል አለብን፣ ጦርነቱ በአጭር ጊዜ መጨረስ አለብን የሚል ሰራዊቱ ሙሉ ወኔ ሰንቆ ዝግጁ ሆኖ ጥሩ መነሳሳት፣ ጥሩ ስሜት እንደፈጠረ ነው። በአጭር ጊዜ ውስጥ ይህን ወራሪ ደምስሰን ወደ ልማትና ወደ ነበረችበት እድገት ጎዳና ለመመለስ እኛም ዝግጁነታችን እየገለጽ ነው ያለ ነው። የእሳቸው ወደ ግንባር መዝመት ግን ለድል ደግሞ እንደሚያበቃን እምነት ሰንቀን እየተጓዝን ያለንበት ሁኔታ ነው ያለው ማለት ነው። ውሎና ዳሩን በዱር በገደል ያደረገው ትላንትም ኢትዮጵያን የሚያስቀድመው ጀግናው የመከላከያ ሰራዊት ዛሬ ከጠቅላይ ሚኒስትር አብይ አህመድ ጎን ለሀገሩ መቆሙ ኩራት ብቻ ሳይሆን ኢትዮጵያ በነፃነት የምትቆምበትን የመጨረሻውን የድል ችቦ ከመሪው ጋር ለመለኮስ ነበልባል ሆኗል። ይህ በዚህ እንዳለ የጠቅላይ ሚኒስትር አብይ አህመድ ወደ ግንባር በመዝመት ለመከላከያ ሰራዊቱ አመራር መስጠታቸው ለሰራዊቱ ትልቅ የሞራል ስንቅ እንደሚኖረው የቀን 7 ሰዓት ዜና ወጃችን ላይ እንግዳ የነበሩት የቀድሞ መከላከያ ሰራዊት አባልና አሁን ደግሞ የህግ ባለሙያ በመሆን እያገለገሉ የሚገኙት ዶክተር መሳይ ሀጎስ ተናግረዋል። ወታደር ትልቁ ነገር ሞራል ነው። ይሄ ማቴሪያሉ የስንቅና ትጥቅ ጉዳይ እንደተጠበቀ ሆኖ ሞራል የሌለው ወታደር አሸናፊ ሊሆን አይችልም እና የወታደሩ ሞራል ከመጠበቅ አንጻር ጠቅላይ ሚኒስትሩ በአካል እዛ ተገኝተው ጦሩን መምራታቸውና ማበረታታቸው ለድል ያነሳሳል፣ በአጭር ጊዜም ድል ያስገኛል ብዬ ተስፋ አድርጋለሁ። በመሰረቱ ጠቅላይ ሚኒስትሩ በዛ በጦር ሜዳ መገኘት ለሳቸው መጀመሪያ አይደለም፣ ያደጉበት ነው እና ሄደው ደግሞ ሰራዊቱን በሚመሩበት ጊዜ ወታደሩ ከፍተኛ መነሳሳት ያሳያል። እኔ አሁን ውትድርና ውስጥ በነበርኩ ጊዜ አይደለም በእሳቸው ደረጃ ያለ መሪ አይደለም የሻለቃና የብርጌድ አዛዦች የጦሯን ክፍል እየጠሩ በርቱ ሲል በጣም ነው ኢነርጂቲክ የሚያደርገውና በጣም ለውጊያ የሚያነሳሳው እና ይሄ በጣም የሚበረታታና የቀደመም የሀገራችንን ታሪክ የሚያስቀጥል ተግባር ነው ብዬ ነው ማስ ጠላት ሚሊን ለመቆጣጠር ያደረገው ጥረት መክሸፉ በኢትዮጵያ ሕዝብ ላይ የሸረበው ሴራ እንዲከሽፍና በቀጣይም ሌሎች ድሎች እንዲመጡ እንዳደረገም ገልጸዋል። ከውጭ ኃይሎች ጋር በመቀናጀት በመናበብ ጦርነት ከፍቷል እና የሚፈልጋቸው ስትራቴጂክ የሚባሉ ቦታዎች ይታወቃሉ። ለምሳሌ የኢትዮጵያ 90% የሚሆነው የውጭና የገቢ ምርት የሚገባበትን የኢትዮጵያና የጅቡቲ መስመር መያዝ ነው አላማው የነበረውና የእኛን የህዝባችንን የሀገራችንን ጉሮሮ ማነቅ ማለት ነው። ይህንን ለማሳካት በባቲ አድርጎ ቡርቃ አድርጎ ሚሊን ለመቆጣጠር ጥረት ያደረገው አልተሳካለትም፣ ተመቷል። ለመከላከልም መሽግ ቆፍሮ ለመከላከል አጠናክሮ የጠበቃባቸውን ቦታዎች እንዲለቅ ተደርጓል፣ እግሩን ነቅሏል ማለት ነው። ስለዚህ ሞመንተሙ መጠበቅ ያስፈልጋል። አሁን እግር የነቀለ ጥላት ነው ያለው፣ ተከታትሎ ተመልሶ እንዳይደራጅ ሪግሩፕ እንዳያደርግ ሪኦርጋናይዝ አድርጎ እንደገና ሌላ ችግር እንዳይፈጠር ሞመንተሙን ጠብቆ ውጊያውን ማስቀጠል ያስፈልጋል። ኢትዮጵያዊ ሊገነዘበው የሚገባው ኢትዮጵያ ስትደፈር ማለት ነው፣ ሁሉም ቤተሰብ ሁሉም በራሱ ተደፈርክ ብሎ ማሰብ። አገር ስትደፈር ማለት ነው ሁሉም ተደፍሯል። አገር የተደፈረው እኮ አገር ማለት ምንም አይደለም፣ አገር ማለት ሰው ነው። አገር ስትደፈር የተደፈርከው እያንዳንድ ቤት እንደተደፈረ ማሰብ አለን። ጀግኖች ያሉ መከላከልን የደፈረ ማለት አፋርን የደፈረ ነው። ስለዚህ መከላከያ ነፍስ ነው። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው የቲቪ ዜናችንም እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ በጦር ግንባር ተገኝተው እንገናኝ ብለው ያቀረቡት ጥሪ ተቀብለው ወደ ግንባር የሚዋደቀውን የጸጥታ ኃይል ለመቀላቀልና
ጠላትንም ለመፋለም ዝግጁ መሆናቸውን አስተያየታቸውን የሰጡ የምዕራብ ጎጃም ዞን የፍኖተ ሰላምና የአካባቢው ወጣቶች ተናገሩ። ጠቅላይ ሚኒስትሩ በግንባር ተገኝተው ሰራዊቱን ማበረታታታቸው የቀድሞ ሀገር ወዳድ መሪዎች ያደረጉትን አኩሪ ታሪክ መድገማቸውና የሁሉንም ኢትዮጵያዊ ወኔ የቀሰቀሰ ስለመሆኑም ወጣቶቹ ተናግረዋል። አስተያየቶቹን የላከልን የምዕራብ ጎጃም ዞን የመንግስት ኮሚዩኒኬሽን ነው፣ እንደሚከተለው ይቀርባል። መሪያችንን መዝመትም ተከትሎ ይመስለኛል እጅግ በጣም ደስ የሚል ድል እየተመዘገበ ነው። ደስ ብሎኛል። የተማረኩትን ምናምን እየሰማሁ ነበር እና ደስ የሚል እንትን ነው። ሁሉም ወጣት ለመግባትና ለመዝመት ዝግጁ ነው ብዬ ነው የማስበው። ወጣቱን መዝመት አለበት፣ አገሩን ማስከበር አለበት። እንኳን እኛ ኢትዮጵያውያኖች ሌሎችም አብረውን ስለቆሙ ማስከበር አለብን፣ ሀገራችንን መነሳሳት አለብን ብዬ ነው የማስበው። ጠቅላይ ሚኒስትራችን ወደ ግንባር ለመዝመት መወሰናቸውን ስንሰማ ተቀዛቅዞ የነበረው ስሜት እንደ አዲስ የመነሳሳት ሁነት ታይቶበታል። እኔም እንደ አንድ ኗሪ ከዚህ ቀደም ከነበረው ስሜቴ በተሻለ ጠቅላይ ሚኒስትራችን ወደ ግንባር ሊዘምት ነው ሲባል እኔስ የሚል የመነሳሳት ስሜት ፈጥሮብኛል። ማን ሂዶ ማን ይቀራል የሚለው ነገር የበለጠ ሰውን ያነሳሳል። ከዚህ ቀደም በአባቶቻችን ታሪክ እንዲሁም በታሪክ መጽሐፍት የምናውቀው ታሪክ አለ። እሱን ዛሬ ላይ ተደግሞ ያየ ነው ይመስለኛል። መሆኑን የሚሰማኝ ስሜት የተለየ ስሜት አለ። በተለይ ዶክተር አብይ ገቡ ከተባለ ቀን ጀምሮ ማለት የተለየ ስሜት የሚቀሰቅስ ነገር ነው በእኔ ያደረብኝ። መከላከያው ልዩ ኃይሉና ፋኖ በመቆራኘት ትስስር በመፍጠር ድል እንደምናደርግ ተስፋ አለኝ። ክቡር ጠቅላይ ሚኒስትሩ ወደ ግንባር መዝመታቸው ለሁሉም ታምር የሆነ ነገር ነው ማለት አይታመንም። ይህንን ያደረገው ደግሞ የነበሩ የአባቶቻችንን ያስቀጠሏትን ሀገር አሁንም ድጋሚ ኢትዮጵያ የሚለው ስም ገዝፎ እንዲታይ ትልቅ አስተዋጽኦ እያበረከቱ ይገኛሉ። እኔ ይህንን ጠቅላይ ሚኒስትሩ ወደ ግንባር ዘምታለሁ ብለው የመጀመሪያ መልእክታቸውን ሲያስተላልፉ እኔ በጣም ነው የወረረኝ። ምክንያቱም አንድ ጠቅላይ ሚኒስትር እንግዲህ ወደ ግንባር ዘምታለሁ ብለው ይህን ታህል ብዙ ነገር ይጠበቅባቸዋል። እሳቸው እንግዲህ ተቀምጠው ብዙ ስራዎችን መስራት የሚችሉ ናቸው። ነገር ግን ቁርጠኝነታቸውን፣ ሀገር ወዳድነታቸውን እውነት ስለ ኢትዮጵያ ወጣቱ እንዲያውቅ፣ ማህበረሰቡ በሙሉ ኢትዮጵያ ምን እንደሆነች እንዲያውቅ በቃ የእሳቸውን ማየት የእሳቸውን መከተል መቻል አለብን። እሳቸው ያደረጉት ነገር በጣም የሚገርም ነገር ነው። ስለዚህ ምንድነው እሳቸው ወደ ግንባር ከዘመቱ እኛም ይጠበቅብናል። እኛም ምንድነው አንዲት ሀገር ናት ያለችን፣ እሷን ሀገር ነጻ ለማውጣት የእሳቸውን ፈል ተከትለን ቀጥታው ወደ ግንባር መዝመት ነው። ከዛ ውጭ ደግሞ ሁሉም ወደ ግንባር መዝመት ሳይሆን እዚህ ያለውን ነገር አጠናክሮ አካባቢው እንዲጠብቅ ወጣቱ የኔ ባይነት ተሰምቶት ሁሉን ነገር እንዲሰራ ማድረግ ያለበት። ይህ በዚህ እንዳለ ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር በተሰማሩበት የአጭር ጊዜ ዘመቻ የተመዘገቡ ወሳኝ ድሎች ወደ ግንባር በመዝመት የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ለማጥፋት እንዳነሳሳቸው በአሶሳ ከተማ የሚኖሩ የመተከል ዞን ተወላጅ ወጣቶች ገለጹ። ወጣቶቹ የጸጥታ ችግር በሚታይባቸው የመተከል ዞን ወረዳዎች በመዝመት የአካባቢውን ሰላም ለመመለስ መንግስት አስታጥቆ እንዲልካቸው ጠይቀዋል። ዘጋቢያችን ጀማል አህመድ ነው አስተያየቶቹን ያሰባሰባቸው። እንከታተል። ጠቅላይ ሚኒስትር አብይ አህመድ ዘመተ በጣም ትልቅ ውጤት አለ። አሁን ላይ ጁንታው ራሱ እስከ መበርገግ ድረስ እጅ እስከ መጥረቅ ድረስ እየደረሰ ነው። በአንዳንድ ሚዲያዎች ላይ መረጃ አለን። በእንደዚህ አንዳንድ ነገሮች መረጃ እያገኘን ነው። በጣም ደስ የሚል ነው። ጠቅላይ ሚኒስትራችን አብይ ወደ ጦር ግንባር መዝመት ከፍተኛ መነሳሳትን የፈጠረብን ማንም ባንዳ የአድዋና የጥቁር ሕዝብ ታሪክ ማያውቅ ሰው ማንም ሀገራችን ሊያፈርስ አይችልም። ፈጽሞኛ እያለን ማለት ነው። ጠቅላይ ሚኒስትራችን ታሪክን ከማውራት ይልቅ ታሪክ ሰሪ ባለቤት በመሆናቸው እኔ በመብራቱ እኔ ኩራት ይሰማኛል። ደስተኛ ነኝ። ፈለጉን ብከተል ደስተኛ ነኝ። ይህን ሀሌት ሀሳብ አቅርቦ እስከ ቦታው ድረስ ሂዶ ለመዋጋት ኃላፊነት የተወጣ ሰው የለም። ይህ ማለት ምንድን ነው? እኔን ከተኛውበት ቀስቅሷል ማለት ነው። እኔም መተከልን መንግስት አስታጥቆኝ የሚያስፈልገኝ ነገር አሟልቶ ግባ ቢል ዛሬው ነው አይኔን ማላሽና ወደ ኋላ ማለበትን እንትን ሰጥቶኛል ጉልበት። መተከል ዞን እንደሚታወቀው አመራች አካባቢ ነው። ሰፊ የእርሻ መሬት ያለበት ነው። ማዕድኖች ያሉበት ነው። ይህ ሁሉ እንዲቆም ነው ስትራቴጂ ነድፎ የጁንታ ተላላኪዎችም ይህን የሰሩት፣ ያውም ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ነው። እነዚህ ሰዎች አፈናቅሎናል፣ ጨፍጭፎናል፣ ንብረት አወድመዋል። ይህንን በመተከልና በቤኒሻንጉል ውስጥ ያለው ችግር ለመቅረፍ ወጣቱን በማደራጀት ላይ ያለ ነው። ሁሉም ግፋ ብሎ የኢትዮጵያ ህዝብ በሚጮህበት ሰዓት ላይ ወጣቱም ሆ ብሎ ተነስቷል።
እኛም ራሱ ታጥቀን ተነስተናል። በቃ ከመንግስት ትልቅ ነገር ጠብቃለሁ። ያደራጀን፣ ያናግረን፣ ያስታጥቀን ለመዝመት ምንም ወደ ኋላ ምንልበት አንዳች ምክንያት የለም። እኛ ተወልደን ያደግንበት ሀገር ላይ ቤተሰቦቻችን ሳና የራሱ 3 ዓመት ነው የቆየን። እንደዚሁ እሱ ላይ ተሞክሮ ወስዶ የክልሉ መንግስት እኛን አስታጥቆን ወደዛ ድረስ ሄደ ሰላም እንድናስከብር ከፈለገ ዛሬውኑ ሁላችንም ዝግጁ ነን። ማለት እኛም የሱን ፈለግን ተከትለን መንግስት አደራጅቶን አስታጥቆን ክልሉ ልዩ ኃይል ጋር እኛን አጣምሮን አደራጅቶን መግቢያ መውጫውን ስለምናቅ፣ ስለዚህ እንደዚህ አይነት ገድልን በቅርብ ጊዜ ልክ እንደሱ እኛም በአካባቢያችን አድርገን አንድ ላይ አገራችን ከወራሪው ከተላላኪው ነጻ እንድትሆን ነው ምኞቴ። በተመሳሳይ ዜና ጠቅላይ ሚኒስትር አብይ አህመድ ጦሩን በአካል ግንባር ተገኝተው መምራት ከጀመሩ ወዲህ እየተመዘገበ ያለው ድል የኢትዮጵያን አሸናፊነት በአጭር ጊዜ ውስጥ ለማረጋገጥ የሚያስችል ስለመሆኑ የጋምቤላ ክልል ነዋሪዎች ተናገሩ። ድሉ ለሀገር መከላከያ ሰራዊቱም ሆነ ለኢትዮጵያ ሕዝብ ትልቅ ኩራት በመሆኑ ስኬቱን ለማስቀጠል የበኩላቸውን ድጋፍ እንደሚያደርጉም ተናግረዋል። ሚፍታ አብድልቃድር አስተያየቶቹን አሰባስበዋል። ድል መሆኑም ማንኛውም ኢትዮጵያዊ ያውቃል። ነገር ግን ባይበልጥ ጠቅላይ ሚኒስትራችን በጦር ግንባር ዘምቶ ትናንትና በቴሌቪዥን ሲያየው ትልቅ ሞራል ነው ለፖሊሳችን፣ ለሰራዊታችን። ጠቅላይ ሚኒስትራችን በሄዱት ህይወት ወይ ሞት ነው ብለው አገራችንን ሰላም ለማውጣት ወደ ግንባር ወጥተዋል። እኔ በበኩሌ እጅግ በጣም ነው ደስ ያለኝ፣ እጅግ በጣም ደስ ብሎኛል። እንግዲህ እንደምናሸንፍም እርግጠኛ ነኝ። ጀግና በመከራ ጊዜ ነው የሚወለደው። ስለዚህ ጠቅላይ ሚኒስትራችን አንደኛ ወጣት በመሆኑ ከሀገር በላይ ምንም ነገር የለም፣ ከህዝብ በላይ ምንም ነገር የለም፣ ህይወቴን እስከ መጨረሻው ድረስ የወጣትነትን ህይወቴን እሰዋለሁ ብሎ ይህን በማድረጉ ለእኔ ከፍተኛ ኩራት፣ ለኢትዮጵያም ከፍተኛ ድል በመሆኑ ይህንን እኛም በተቻለን መጠን አስፈላጊውን ነገር ከሱ ጎን በመሆን በጸሎትም በተለያየ መንገድ የምንረዳው መሆኑን በጣም በሚገርም ሁኔታ ቀድሞውንም ኢትዮጵያውያን ከዚህ ከመመከት ጎን እንደነበሩ ይናገሩ ነበር። አሁን ግን በተግባር እያሳዩ ነው። ጠቅላይ ሚኒስትራችንም ሲናገር የነበረውን ተግባር እስክሪፕት ሆኖ ያስቀምጬ እወጣለሁ ብሎ ነበር ያንን የፈጸመውና እሱ ይሄንን ሲያደርግ ሌላው ህብረተሰብ እሱን ተከትሎ የእሱን አሪያ ተከትሎ ወደ ግንባር ለመሄድ ሁሉንም ያነሳሳል፣ ሁሉም ተነሳሽነቱ ይጨምራል ብዬ ነው ማስበው፣ እኔንም ጨምሮ ማለት ነው። እኮራበታለሁ ድልም እንደሚያደርግ ስለምተማመን። ምክንያቱም አንደኛ ለሰራዊቱም ሆነ ለህዝቡ ከፍተኛ ሞራል ነው። ምክንያቱም ይህ ማንም ሰው ቁጭ ብሎ ያዋጋል ወይ ደግሞ ትዕዛዝ ይሰጣል እንጂ እንደዚህ ራሴን ህይወቴን ሰውቼ ለህዝቤ ቅድሚያ። ምክንያቱም የሚቀጥለው ቤተ መንግስት የሚገባ ሰው ሰላም አግኝቶ በሰላም እንዲኖር እኔ ራሴ መስዋዕት ልክፈል ብሎ ይህንን ስላደረገ እጅግ ደስታ ይሰማኛል፣ እንደገና ደግሞ ኩራት ይሰማኛል። የምታገኘው ነገር በሙሉ ድጋፍ የማድረግና ክልላችንም አካባቢያችንን የመጠበቅ የሁላችን ኃላፊነት ስለሆነ ማንኛውም ኢትዮጵያዊ በዚህ በሰላሙ ላይ ዘብ እንዲቆምና አገሪቱ ወደ ሰላም እንዲራመድ ማድረግ አለባቸው። በእርግጠኝነት መናገር የምችለው ነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለውም። ይሄን ስላየሁት በደንብ እናገራለሁ። በቀን 25 30 35 40 ኪሎ ሜትር በእግሩ እየተጓዘ በእግሩ ታውቃላችሁ፣ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የእኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል በተግባር የታየ ወደፊት የሚታይ በታሪካችን የታየ ነገር ነው። አዲስ ነገር አይደለም። ተመልሰናል። ከኢቲቪ ዜና ጋር ናችሁ። የምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በአየርላንድ ደብሊን እና በደቡብ ኮሪያ ሴውል ከተሞች ተካሄደ። የምዕራባውያን ጣልቃ ገብነትና የቅኝ ግዛት አስተሳሰብ የሚቃወም ሰልፎችም መካሄዳቸውን ቀጥለዋል።
ሙሉ ግርማ ዝርዝሩን ይዟል። በአየርላንድ በተካሄደው ሰላማዊ ሰልፍ ላይ በሀገሪቱ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በመዲናዋ ደብሊን ተገኝተው ድምጻቸውን አሰምተዋል። አየርላንድ በተባበሩት መንግስታት በጸጥታው ምክር ቤት በወቅቱ በተለዋጭነት አባልነቷ በኢትዮጵያ ላይ ዓለም አቀፍ ጫና እንዲደርስባት ስትሰራ መቆየቷም ይታወሳል። የተባበሩት መንግስታት ከአስር ጊዜ በላይ በኢትዮጵያ ጉዳይ ላይ ሲወያይ ስብሰባዎችን በመጥራት አየርላንድ ከፍተኛውን ጫና ስታደርግም ቆይታለች። በቅርቡም የኢትዮጵያ መንግስት ከተልኳቸው ውጪ ሲንቀሳቀሱ ያገኛቸውን አራት የአየርላንድ ዲፕሎማቶች ከኢትዮጵያ ለቀው እንዲወጡ መወሰኑም ይታወሳል። ታዲያቹ አውሮፓዊት ሀገርና ምዕራባውያኑ በኢትዮጵያ ላይ የሚያደርጉትን ያልተገባ ጫናና ጣልቃ ገብነት እንዲያቆሙ በደብሊን የተቃውሞ ድምጻቸውን ሰልፈኞቹ አሰምተዋል። የሰልፉ ተሳታፊዎችም የአየርላንድ መንግስት በኢትዮጵያ ላይ የያዘውን ለአንድ ወገን ያደላ አቋም እንዲያስተካክሉም በሰልፉ ጠይቀዋል። ኢትዮጵያውያኑ ዲያስፖራ ለመቶ በላይ ለሚሆኑ የአየርላንድ ፓርላማ አባላት የኢትዮጵያን ወቅታዊ ሁኔታ በተመለከተ ደብዳቤ በማስገባት እየሞገቱ መሆኑም ተናግረዋል። ደቡብ ኮሪያ የሚኖሩ ኢትዮጵያውያንም በሴውል ከተማ የአሜሪካ ኤምባሲ ፊት ለፊት የተቃውሞ ሰልፍ ያካሄዱ ሲሆን የፕሬዝደንት ጆ ባይደን አስተዳደር በኢትዮጵያ ላይ የያዘውን የተዛባ አቋም በመቃወም መልእክት አስተላልፈዋል። ለዲሞክራሲና ለሰብአዊነት ቆም ያለው የምትለው አሜሪካ ከዚሁ አፈነገጠ ተግባሯን በኢትዮጵያ ላይ እንድታቆምም ሰልፈኞቹ ጠይቀዋል። ኢትዮጵያን ሉዓላዊነት ይከበር፣ የውጭ መገናኛ ብዙሃን ውሸታችሁን አቁሙ፣ አፍሪካ በቃ ብላለች፣ ከጠቅላይ ሚኒስትር አብይ ጎን ቆመናል የሚሉ መልእክቶችም ሰልፈኞቹ አስተላልፈዋል። በተመሳሳይም በኖርዌይ ኦስሎ እና በጣሊያን ሚላን ከተሞች ምዕራባውያኑ በኢትዮጵያ ላይ እጃቸውን እንዲያነሱ የሚጠይቁ ሰልፎችም ተካሂደዋል። በዚህ የኢትዮጵያ ፈተና ወቅት ሀገር ወዳድ ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆችና አፍሪካውያን የቅኝ ግዛት አስተሳሰብን በመቃወም በዓለም አደባባይ ድምፃቸውን ማሰማት ቀጥለዋል። ሀገርን ከማፍረስ ለመታደግ ሁሉም የማህበረሰብ ክፍል ኃላፊነቱን ሊወጣ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ተናገሩ። ከንቲባዋ ከአዲስ አበባ ነዋሪ አርሶ አደሮች ጋር ውይይት አካሂደዋል። ሙሉ ግርማይ ዝርዝሩን ይዟል። ወጣቱን ባሳተፈ ትግል ሽብርተኛው ህወሓት እስከተወገደበት ጊዜ ድረስ የህዝብን ሀብት መዝረፍና በዜጎች ላይ ሲፈጸም የነበረው በደል ፈጽሞ የሚረሳ ለመሆኑን የአዲስ አበባ ነዋሪ አርሶ አደሮች ከከተማ አስተዳደር አመራሮች ጋር በተወያዩበት ወቅት ተናግረዋል። ከመዝረፋቸው ውጪ ሀለዋ ወያኔ ውስጥ ትግራይ ውስጥ ያሉት እስር ቤቶች የጠፉት ያልተገኙት የኢትዮጵያ ልጆች፣ የኦሮሞ ልጆች፣ የአማራ ልጆች፣ የደቡብ ልጆች ጊዜ ይቆጥረዋል፣ ጊዜ ያወጠዋል። ሴቶችን በጡታቸው ላይ እስከ 5 ኪሎ አሸዋ ነበር የሚንጠለጠልባቸው። ወንዶች ብልታቸው ላይ 10 ኪሎ አሸዋ ነው የሚንጠለጠልባቸው። ሴቶች ባሎቻቸው ፊት፣ ወንድሞቻቸው ፊት፣ እህቶቻቸው ፊት እየተደፈሩ ነው። አይተናልም፣ ሰምተናልም። ተፈጥሮ ህግ አላት። የወር አበባ በላዋ ላይ እየፈሰሰ ተሰቅላ ስትገረፍ ነበር። የሽብር ቡድኑ ዳግም ወደ መንበረ ስልጣኑ ለመመለስ በያዘው ቅዠት ያስወገደውን ህዝብ ለመበቀል መሆኑን በወረራ በያዛቸው ቦታዎች ያደረገው ድርጊት ማሳያ መሆኑን የአዲስ አበባ ከንቲባ አዳነች አቤቤ ተናግረዋል። ሽብር ቡድኑ በተላላኪነት ከጎኑ ካሳለፈው ሸኔ ጋር እየታገዘ ኢትዮጵያን ለማፍረስ የሚያደርገውን እንቅስቃሴ ለማክሸፍ ሁሉም ኃላፊነቱ መወጣት ይገባል ብለዋል። ከንቲባዋም በምንም አይነት በየትኛውም አይነት ፊት ለፊት ላለመጋፈጥ ብላችሁ ዋጋ ላለመክፈል ብላችሁ በአካባቢያችሁ ላይ የጥፋት ኃይል እድል ፈንታ እንዲኖሩ አታደሩ። የእኛ ህዝብ አብሮ ሲኖር በአካባቢያችሁ በምትኖሩበት ስለምትተዋወቁ ማን አዲስ ሰው እንደሆነ፣ ነባ ቤት ስንት ሰው እንዳለ፣ ማነው ልጁ፣ ማነው ዘመኑ፣ ከየት ነው የመጣው፣ እንዴት ነው የመጣው፣ በጣም አበጥራችሁ ታውቁታላችሁ። ይህንን መሸፈን ደግሞ ምን አገባኝ ብሎ በራስ ላይ እሳት መለኮስ እንደሆነ ማሰብ ነው። ሌላው እኮ ችግር ሲመጣበት እኮ ነፍጡን አንግቦ ጠመንጃውን አስቶ ፊት ለፊት ተጋፍቷል። ጠመንጃ የሌለው መሳሪያ የሌለው በጉልበቱ ስንቅ በማቀበል የሚችለውን ሁሉ በማድረግ ተጋፍቷል። ግን እንደዚህ አይነት መጋፈጥ ችግሩ በራችንን ሲያንኳኳ ብቻ ነው የሚል ደግሞ መሆኝነት
ሀገርን ከመፍረስ ለመታደግ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን የተናገሩት ከንቲባዋ አዳነች አቤቤ ህዝቡም በዚህ ረገድ የጸና አቋም ሊይዝ እንደሚገባም ተናግረዋል። በየትኛውም መመዘኛ በየትኛውም መንገድ ነው ያንን ነው ኦነግ ሸኔ እዚች ሀገር ላይ እድል ፈንታ አይኖራቸውም። መክፈል የሚገባ ነገር ነው። የውይይቱ ተሳታፊዎች በበኩላቸው ነቅተው በመጠበቅ የሰርጎ ገቦችን እንቅስቃሴ ለመግታት በትኩረት እንደሚሰሩም ተናግረዋል። ዳውን ዳውን ወያኔ ብለን ነው የመለስ ነው። አሁን ግን ዳውን ዳውን ወያኔ ብለን እንደማንመልስ እርግጠኛ ሁኑ። መታገል አለብን፣ መሞት አለብን። በመፍራት አይደለም። ምንም ወደኋላ የምንልበት ነገር የለም። ሰላምም ይቀጥላል። እኛም ኢትዮጵያ አሳልፈን ለጠላት አንሰጥም። የአዲስ አበባ ነዋሪ አርሶ አደሮችም እስካሁን ድረስ ለሀገር መከላከያ ሰራዊት ከ50 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን ተገልጿል ሲል የዘገበው ኤኤምኤን ነው። አሸባሪው ህወሓት ጉዳት ላደረሰባቸውና በህልውና ዘመቻው ላይ የተሳተፉ ላሉ አካላት ከ160 ሚሊዮን ብር በላይ ድጋፍ ተደረገ። በጎንደር ከተማ አስተዳደር አስተባባሪነት በተዘጋጀው በዚሁ የገቢ ማሰባሰቢያ ስነስርዓት ላይ የጎንደር ተወላጆችና ወዳጆች ተሳታፊ ሆነዋል። ዘጋቢያችን ብርሃን እያየሁ ዝርዝሩን ይዟል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች ለግድያ ለዘረፋና ለውድመት የላካቸው አባላቱ ከፍተኛ ጉዳት አድርሰዋል። በአዲስ አበባና አካባቢዋ የሚኖሩ የጎንደር ተወላጆችና ወዳጆች ወገኖቻቸውን ለመደገፍ የእርዳታ እጆቻቸውን መዘርጋት አስፈላጊ መሆኑን በመገንዘብ የድጋፍ ማሰባሰቢያ መርሃ ግብር አዘጋጅቷል። ይህንን የህልውና ዘመቻ መደገፍ የግድ መሆኑም ተጠቅሷል። አሁን የገጠመን ፈተና ከአድዋ ጦርነትም በላይ ነው የሚል እምነት አለኝ። ይሄ ፈተና በአንድ መልኩ ለዘመናት ሀገራችን ሲወጠቡጥ፣ ህዝባችን ሲከፋፍል፣ ሲጨርስ የነበረው ቡድን የከፈተብን ጦርነት አለ። በሌላ መልኩ ደግሞ ቅኝ ግዛት መልኩን ቀይሮ ምን ያህል በርካታ የሆኑ ኃያላን መንግስታት የተጨመሩበት ውጊያ በመሆኑ ከአድዋ ጦርነትም በላይ አሁን ያለንበት ጦርነት የከፋ እና ከባድ አድርገዋል። አሸባሪ ቡድኑ ወደ ጎንደር ቢገባ ሊያደርስ የሚችለው ጉዳት ከፍተኛ ነው። ይህንን ለመከላከል የሁሉም ድጋፍ አስፈላጊም ነው ተብሏል። የጎንደር ህዝብ፣ የአማራ ህዝብ የቲፒኤልኤፍን የመጨረሻ ጥፋት ጥግ በተገቢው የተገነዘበ በመሆኑ ጎንደርና አካባቢውን ላለማስደፈር ሴት ወንድ፣ ወጣት ሽማግሌ ሳይል እሾህ ሆኖ ጁንታውን ለመቅበር ተዘጋጅቶ እየተንቀሳቀሰ ይገኛል። ይህን ጦርነት በድል ለማጠናቀቅ ገንዘብ፣ ደረቅራሽን የመሳሰሉት በስፋት ያስፈልጋል። ህዝባችን አሁን በመዝመት ያሳየውን ጀግንነት አካባቢውን በመጠበቅ የጎንደር ሰላምን እያስጠበቀ ስለሆነ ቀርባችሁ ልታበረታቱት ልደግፉት ይገባል። አርቲስት ታማኝ በየነ የባለሀብቶች ሁለንተናዊ ድጋፍ አስፈላጊ መሆኑንም በአጽንኦት ገልጿል። ትናንት የነበርኩበት ግንባር እጅን ከኪስ አውጥቶ ወደ አፍንጫ ማምጣት በጣም ከባድ ነበር እና ረረረረ ስል ቆይቼ ዞር ስል ድንጋይ ስር ለ15 ቀን የተኛ ወታደር አየሁ። በዛ ብርድ፣ በዛ ቅዝቃዜ ለኢትዮጵያ እንደዛ ለመሞት። ስለዚህ ስለማናቀው ነገር አንናገር። ቢያንስ መርዳት ባንችል እንዲህ አይነት ክፋት አንናገር። ይሄ ሰራዊት ኢትዮጵያን በደሙ በየደቂቃው እያቆማት ነው ያለው። ሰዎች ያን እየከፈሉ ህይወት እየሰጡ ነው። ለእኛ ገንዘብ መስጠት ቅንጦት ነው። እዚህ ሰላም ሲጠፋ ምን እንደሚመስል አይታቸዋል። እግዚአብሔር ለተአምሩ እንደሆነ አላቅም። የሶሪያ ስደተኞችን ኢትዮጵያ ውስጥ አምጥቷል። ሶሪያዎች በአኗኗር ደረጃ ከኛ የተሻሉ ነበሩ። እኔ በአይነ ስላየው መኪና ጋር መጥተው ሲለምኑ ከየት ናቸው ስላቸው ከሶሪያ ነው። እንድንማርባቸው ነው እግዚአብሔር የላከው። በድጋፍ ማሰባሰቢያ ስነ ስርዓቱ ላይ ግለሰቦች፣ ተቋማትና ድርጅቶች ለተፈናቀሉት የወደመውን ኢኮኖሚ ለማነቃቃትና በህልውና ዘመቻው ላይ እየተሳተፉ ላሉ አካላት ከ160 ሚሊዮን ብር በላይ ድጋፍ ለማድረግ ቃል ገብተዋል።